ሾፒንግ ወጥተው ነበር እንዴ? እናት እኔ ኃይሉ በእናት ሰርቼ እንጂ ገዝቼ በልቼ አላቅም። እና መወደዱን በምን አወቁ? ነውስ እኛ ሳናቅ ልክ እንደ ቡና ታጥቦ የተቀሸረ አንደኛ ደረጃ ምናምን እየተባለ የለቱ ዋጋ ዝርዝር መነገር ተጀመረ እንዴ? አራራራራራራ አዳልጦኝ ገብቼ የዋጋው ንረት አፈናጥሮ አስወጣ። እኛ ተስፈንጥረን እንውጣ እንጂ ካለ ምን አለ? እኔ ምስኪኑ ላይ ዘራፍ ከሚሉ ብሮትን ወጭ አርገው ዘራፍ አይሉም ነበር። ተስፍዬ አይዞ በእናትህ አይዞ አይሰማችሁ? እኔን መሰለ ጎረቤት አለ በቃ ብር ሊሰጡኝ ነው። አንተ ደፋር ደረጃን ዝቅ አድርጌ ካንተ ጋር መጫወቴ ከብር በላይ ነው። ጨዋታ ያለ ብር ጉንጭ ማድከም እንደሆነ ሳታስተምሩት ነው እንዴ ለቀቀችሁ? ስማ ፖንቲናዬ እስኪላላ ድረስ ነው አስተምራ ይለቀቀችኝ። እና ከስተቱ ማይማር ፈንጃም ካይ ብቻ ነው ብለው ነው ቀድሞ ስተቱ ሆነ እንደገና የሚደግሙብኝ። ተስፋይ ተረቱ ለኛ ቤት ተተው። የተረት አባት የሚባል የትባረክ የሚባል ሰው ዝብ ይታል። ስማ ተረትን ከገበያ ገዝቶ አጥቦ አሽቶ አስጥቶ ከክቶ አድቅቆ አብኩቶ ጋግሮ ይተርትላል። ልክ ነው ራስቸው ነው ትቻለሁ። ለካ መሬት ትዞራለች ሲባል እናንተ ቤት ግን ራሳችሁ ዞራችሁ አባትና ልጅ ተቀያይራችኋል። ስማ እንደናንተ ቤት ባለንበት ቆመን ከምን ቀር ብለን እኮ ነው ዞሮ ዞሮ ያሉበት ሲጠፋውት መልሱኝ የሚሉበት ቀን ይመጣል። እንዴ ተስፎ እንዴ አይሆንም እንዴ ምን አንተ እንደው በመለስ እናንተ ቤት ከመመለስ እንደወጣው ብን ብየ ብጠፋ ይሻለኛል። አላመኑም እንጂ አሁንም ጠፍተዋል። ምን ነው የዚህ ሰፈር ሰዎች ትንሽ እንደው ከሰው ጋር እንመሳሰል ደረጃችንን አውርደን እንጫወት ብለን እንደሰው ስንቆጥራችሁ ሰው አናት ላይ ተወጣላችሁ። ትንሽ ካናት ይተወርድና ተሰማኝ። በባዶ ጭዌ መስማት አይከብድም ወይ? አይከብድም። በባዶ ጭዌ የሚከብደው ፌሜል ላይ ሲሆን ነው። ሜል ላይ ኧረ አይደብርቱ። እሺ ተጫወቱብኝ፣ ቀጥሉ። በቃ በጣም ደበረኝ። ይገርማል፣ የድሃ ድምፅ ሰለቸኝ። ከዛ በቃ የት ልሂድ አልኩና የሆነ የድሃ ድምፅ የማይሰማበት ራቅ ያለ ሬስቶራንት ውስጥ ገባሁ። ኢትዮጵያ ውስጥ ነው ይህ ሬስቶራንት ያለው? ሹር አለ፣ ኢትዮጵያ ውስጥ ልወስድ እችላለሁ። ግን ችግር አለ። አየህ ኤርፖርት ምናምን ብረትና መሳሪያ እንዳያልፍ ኡ ሚል ማሽን አለ አይደለም? ልክ እንደዚያ አንተን እዛ ሬስቶራንት ውስጥ ብከት ጠቅላላ የሬስቶራንቱ እቃዎች ሁሉ ደሃ ይሉሃል። ኧረ እኔ መጀመሪያውንም አልሄድም። ሳያዩ የሚያምኑ ነው የሚለው መጽሐፉ። ቃምኞታለሁ። ቀጥሉ። ቀጥላለሁ። ከዛ ድንገት ዞር ስል የሆነ እጅግ ኃይለኛ ፈገግታ ለቀቀችብኝ። ኤንቲ ነችና አልኩናው ብራዘርሽ መልኬን ምናምን ሰራራውልሽና ፈገግታ መልሼ ስገጫት ጊዜ ተቀብላ እንደገና በኃይለኛው አጥረጭብኝ መሰለ። ዘንድሮ ማሰማን ነገር የለም። ይሄ ፊትም መልክ ይሰራል።